የፍትህ ተቋማት ነጻ ገለልተኛና ቀልጣፋ አገልግሎት መስጠት እንዲችሉ የፍትህ ማሻሻያ ፍኖተ ካርታ ተዘጋጅቶ መተግበር ተጀምሯል። ቀደም ሲል በስራ ላይ ቆየው የፍትህ ስርዓት በተለያዩ መስፈርቶች ሲታይ ከንከን ያልጸዳ መሆኑን የፍትህ ሚኒስቴር ያካሄደው ጥናት አመላካች ነው። ፍኖተ ካርታውን ቀድመው ተግባራዊ ባደረጉ አካባቢዎች የተሻለ ውጤት መመዝገቡን የፍትህ ሚኒስቴር የጠቅላይ አቃቤ ህግ ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቃባ ተናግረዋል። ሙግት መፍቻ ዘዴዎች አሉ። ሁሉም ከየባህሪው ጋር ከየብሔር ብሔረሰቦችን ባህል እንዴት ነው የሚፈቱት የሚለውን እያየ ምን አይነት ጉዳዮች ወደዛ ይሄዳሉ የሚለውን ነገር እየለየ መስራት ይችላል ማለት ነው። ስለዚህ ይሄኛ እንትን ያደረግን ያለውን የመጀመሪያውን ችቦ ነው ያቀበልናቸዋለው ማለት ነው። ስለዚህ እሱን ተቀበሉ ጀምሮ ስራ ላይ ውሏል ማለት ነው። ይሄንን ይዘው መቀጠል ይገባቸዋል ማለት ነው። የፍትህ ማሻሻያ ፍኖተ ካርታው ቀደም ሲል በስራ ላይ ነበረው የፍትህ ስርዓት ላይ የሚስተዋሉ ችግሮችን በመቅረፍ ግልጸኝነትና ተጠያቂነትን በማስፈን የተገልጋይን እርካታ ለመጨመር ያግዛል ያሉት አቶ ተስፋዬ ተቋማት ሙያዊ ስነ ምግባርን ጠብቀው እንዲሰሩ አዲሱ ፍኖተ ካርታ ያግዛልን ብለዋል። በእርቅ በሽምግልና ባለው ባህላዊ የሙግት መፍቻ ዘዴ ሊያልቁ የሚችሉትን ጉዳይ ሁሉ ሰብስቦ ባለ ጉዳዮችን ከማመላለስ በዛው መሄዱ በጣም በጣም ጥሩ ውጤት የተገኘበት የበለጠ ይሄ ተሞክሮ ደግሞ የበለጠ መጠናከር እንዳለበት አግዟል። በፍትህ ሚኒስቴር የተቋማት ሪፎርም ዘርፍ ሚኒስትር ዴታ ዶክተር ኤርሚያስ የማነ ብርሃን በበኩላቸው የማሻሻያ ስራዎች የተሰሩ ቢሆንም ከፍትህ ዘርፉ የሚጠበቁ ውጤቶች አለመምጣት ታቸውን ተናግረዋል። የህግ ስርዓቱን ለማሻሻል የፍትህ ጥያቄዎችን ለመመለስ በተለያየ መልኩ የተሰሩ ማሻሻያዎች ነበሩ። ከነዚህ ውስጥ አንዳንዶቹ በፊት የሚታወቁትን የጨቋይ ህጎች የሚባሉትን፣ አፋኝ ህጎች የሚባሉትን፣ የመደራጀት፣ የመንቀሳቀስ፣ የፖለቲካ ተሳትፎ፣ የዲሞክራሲ የመሳሰሉት መብቶችን ሊገድቡ የሚችሉትን የሚባሉትን ህጎች የማሻሻል ሁኔታ ተደርጓል። የሪፎርም ስራ እንደ ባለፉት ጊዜያቶች በዘፈቀደ የሚፈጸም እንዳልሆነና ህገ መንግስታዊ ድንጋጌዎችን ማክበር፣ ሀገረ መንግስት አቅጣጫዎችንና ማዕቀፎችን በመቃኘት የህብረተሰብ ጥያቄዎችንና ፍላጎቶችን ማዕከል በማድረግ ሁሉን አቀፍ ሪፎርም ለማምጣት እንደሚሰራ ጠቁመዋል። እዚህ ከፍትህ ሚኒስቴር መተን ከክልሉ አፈ ጉባኤ ጋር በጋራ በመሆን ይህን የሶስት ዓመት የፍትህ ዘርፍ ትራንስፎርሜሽን ፍኖተ ካርታ በሚገባ ለማስተዋወቅ የዝግጅት ስራዎችን የሚጀምሩበትን ሁኔታ፣ ያመለጡ የባከኑ ጊዜዎችን የሚያካክሱበት ሁኔታ፣ በፍትህ ሚኒስቴር በኩል የሚደረግ ድጋፍ ካለ እሱን ድጋፍ ለመስጠት ከዳኝነት አካሉም ከፍትህ አካሉም ከፖሊስም ከህግና ፍትህ ኢንስቲትዩት ማሰልጠኛ ተቋሙም የተለያዩ ኃላፊዎች ነው የተገኙት። በአካል ተገኝተን ጉዳዩን በደንብ አድርገን ማስገንዘብ፣ አብረን የምንሰራባቸውን ሁኔታዎች መፍጠር መደገፋለን በሚል ነው የፍትህ ሚኒስትር ልኡካን ቡድን እዚህ የተገኘው። የደቡብ ኢትዮጵያ ክልል ዋና አፈ ጉባኤ ክብርት ወይዘሮ ፀሐይ ወራስ በበኩላቸው ክልል ማሻሻያዎችና የትራንስፎርሜሽን እቅዶች ታቅደው እየተገበሩ መሆኑን ገልጸው ፍትህ ዘርፉን በማጠናከር በዘርፉ የሚነሱ የመልካም አስተዳደር ጥያቄዎችን ለመመለስ የሚጠበቅባቸውን አስተዋጽኦ በማድረግ ለውጥ እንዲመጣ መስራት ያስፈልጋል ብለዋል። የህግ የበላይነት፣ የህገ መንግስት የበላይነት አስከብሮ ከመሄድ ጋር ተያይዞ ጉድለቶች አሉ ነው። ያንን የህግንና የህገ መንግስትን የበላይነት ከማስከበር አንጻር የፍትህ ተቋማት ሚናቸው እጅግ በጣም የጎላ ስለሆነ በተደጋጋሚ ህዝቡም የሚያነሳው ቅሬታ ያለመርካቱ ችግር እዚህ ውስጥ ያለ ነው ማለት ነው። ስለዚህ ይሄ ችግር እንዴት ተፈጠረ፣ እንዴት ደግሞ መፈታት አለበት፣ የችግሩን ባለቤት እንግዲህ እኛው ነን፣ ችግሩን የምንፈታውም እኛው ነን ማለት ነው። የፍትህ ተቋማት የህግ የበላይነትን ለማስፈን ሚናቸው የላቀ በመሆኑም በዘርፉ ለሚደረገው ማሻሻያ ሁሉም የበኩሉን ሊወጣ ይገባል ነው ያሉት አፈ ጉባኤዋ። በምክክር መድረኩ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቦጋለ ፈይሳን ጨምሮ የፍትህ ተቋማት ኃላፊዎችና ሌሎች ባለድርሻ አካላት ተሳታፊ ሆነዋል።